ተከታታዮቼ ዛሬ ይዤላችሁ የመጣሁት በቲክቶክ ላይ ያሉትን ቪዲዮዎች በምን መልኩ ዳውንሎድ አድርገን መጠቀም እንችላለን የሚል ቪዲዮ ነው ይዤላችሁ የመጣሁት። ይሄን በምን አይነት መልኩ ዳውንሎድ ማድረግ እንችላለን አንድ የወደድነውን ቪዲዮ መርጠን እንዴት አድርገን ዳውንሎድ ማድረግ ይቻላል የሚል ቪዲዮ ይዤላችሁ መጥቻለሁ። ተከታተሉ። አዲስ ለሆናችሁ የዩቲዩብ ቻናል ተከታታዮቼ የዚህ ዩቲዩብ ቻናል ቤተሰብ ለመሆን በቀጥታ ሰብስክራይብ ማድረግ በቂ ነውና ሰብስክራይብ አድርጉ። ይሄንን ዳውንሎድ ለማድረግ በሁለት መንገድ ዳውንሎድ ማድረግ ይቻላል። የመጀመሪያው እዚህ ጋር ያለውን ቪዲዮ ሼር የሚለው ቦታ ላይ በመንካት በቀጥታ እሱን በመነካበት ጊዜ እዚህ ጋር ምን የሚል መጣ? ሴቭ የሚል ቪዲዮ መጣ። ሴቭ የሚለውን በመንጫንበት ጊዜ በዚህ መልኩ ሴቭ ያደርግልናል ማለት ነው። ይሄ ሴቭ የተደረገው ቪዲዮ ቀጥታ ከቲክቶክ ሎጎ ጋር ወይንም ዋተርማርክ ጋር ይሆናል። ከዋተርማርክ ውጪ በሆነ መንገድ እንዴት አድርገን ሴቭ ማድረግ እንችላለን የሚል ደግሞ በመቀጠል የምንመለከት ይሆናል ማለት ነው። አሁን ሴቭ አድርጎታል። ይሄን ሴቭ ያደረገውን ቪዲዮ ሄደን ለማየት ካስፈለገን በቀጥታ ወደ የሚያስፈልገው ወይንም ደግሞ ቪዲዮውን ሊያስቀምጥ ወደሚችለው ቦታ ሄደን የምንመለከተው ይሆናል ማለት ነው። እዚህ ጋር ስንመጣ ይሄንን ቪዲዮ የምናገኝ ይሆናል። በዚህ መልኩ እዚህ ጋር ቪዲዮውን አምጥቶልናል ማለት ነው። ግን የቲክቶክ ሎጎ አለው። ከቲክቶክ ሎጎ ውጪ በምን መልኩ ዳውንሎድ ማድረግ እንችላለን? ይሄንኑ ቪዲዮ ደግመን ዳውንሎድ እናደርጋለን። እዚህ ጋር እንመጣለን። ሼር የሚለው ቦታ እናካለን። ከዚህ በኋላ እዚህ ጋር በምንመጣበት ጊዜ አዘር የሚል አለ። እሱን እንነካለን ማለት ነው። እሱን ከነካነው በኋላ ምን የሚል አለ? ሊንኩን ኮፒ ያደርግልናል። ኮፒ የሚለውን ሊንክ እንጫናለን። ከዚህ በኋላ ወደ ኋላ ተመልሰን እዚህ ጋር ጎግል ላይ እንገባለን ማለት ነው። ጎግል ላይ እንገባለን። እዚህ ጎግል ላይ ከገባን በኋላ ጎግል ላይ ኤስኤስ የሚለው ቦታ ላይ ኤስኤስ ቲክቶክ ብለን እንጽፋለን ማለት ነው። ኤስኤስ ቲክቶክ የሚለውን ከጻፍን በኋላ ይሄ ይመጣልናል። ዳውንሎድ ቲክቶክ ዊዝ በቪዲዮ ዊዛውት ዋተርማርክ የሚል ይመጣልናል። ይሄንን እንጫናለን። ይሄን በምንጫንበት ጊዜ የምንገባበት ወይንም ደግሞ ዳውንሎድ የምናደርግበት ብራውዘር ያስመርጠናል። ክሮም መርጫለሁ። በክሮም ገባን። ከዚህ በኋላ እዛ ቦታ ያመጣልናል ማለት ነው። ሰርች ማድረጊያ ቦታ ያመጣልናል። እሱ ላይ ኮፒ በማድረግ እዚች ጋር ፔስት እናደርጋለን። ቦታው ላይ እንመጣና እዚህ ቦታ ላይ ፔስት እንለዋለን። ከዚህ በኋላ ዳውንሎድ እንለዋለን ማለት ነው። ከዚህ ይሄንን ሲከፍትልን የዳውንሎድ የምናደርግበትን ይመርጥልናል። ዊዛውት ዋተርማርክ እንበለው የመጀመሪያውን ማለት ነው። እዚህ በኋላ እዚህ ጋር ዳውንሎድ የሚለውን እንጫናለን። እዚህ ጋር ሁለቴን ያዘዝኩት ጨረሰ። ቪዲዮአችን ከጨረሰ በኋላ ቪዲዮውን ከፍቶ ማየት ነው ማለት ነው። እዚህ ጋር እንከፍታለን ቪዲዮውን። ስንከፍተው አሁን በቀጥታ ስልካችን ላይ ተቀምጧል። ግን የቲክቶክ ሎጎ የለውም፣ ምንም የለውም። ይሄ ቪዲዮ በፈለኩት ቦታ ላይ በቀላሉ መጠቀም እንዲችል ያደርገኛል ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። ይሄን ዩቲዩብ ቻናል ሰብስክራይብ፣ ሼር ማድረግ እንዳትረሱ። አመሰግናለሁ። ደህና ሁኑ።